በአባቶች ዘመን ያኛው የሃይማኖታዊ ባንዳነት ነው የተካሄደው። አጼ ዮሐንስ አዊ ክርስቲያን መንግስት ናቸው። ክርስቲያን መንግስት በሚባለው መጠን ግን አይደለም፣ የቦሩ ነው የኖርኩት። ቤተ መንግስት ነበራቸው። ቦሩ ላይ የማይወራ ብድግቡ ትልልቅ ሰዎች ትልቅ ነው የሚሉ ሰዎች በሚዲያ ሳይቀር ያወራሉ። በጣም ነውር ነው። ቦሩ እንደዛ የሚል ታሪክ የለም። በጣም ቦሩ እስላም ክርስቲያኑ ተስማምቶ የሚኖር እኔ የቤተክርስቲያን አገልጋይ ነኝ። የእኛ ጉባኤ ቤት ሲሰራ ሙስሊሙ ውሃ እየቀዳ እንጨት እየሰበረ እንጨት እየቆረጠ ነው የመረገው። ጉባኤ ቤታችን በሙሉ መስጊድ ሲሰራ ክርስቲያኑ አብሮ ነው የሚሰራው። እንዲያውም ትልቅ የፍርቅ ምልክት መምህር አካለ ወልድና ሼህ ሁሴን ጅብሪል በጣም ብዙ ዲያሎግ የሚያደርጉበት በፍቅር የኖሩበት ቦታ ነው እና አንዳንዶቹ ታሪኮች ፋብሪኬትድ ናቸው። እዛ አካባቢ ያሉት አሁን ያሉ ሰዎች ያወሩታል። ለምን እንደሚያወሩት ሰው አይገባኝም። ለቁስል መቀስቀሻ አድርገው ያወሩታል። እና ከዛም በኋላ እነዚህ ሰዎች አጼ ዮሐንስን ለመጣል የተጠቀሙት የባንዳነት ስራ የሰሩት በቃ እንዲህ ነው፣ እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ አላም የሌለ ግፍ። ብዙ ሰዎች ይህን ያህል ሰው ተጨፍጭፈዋል ያሉ ሰዎች ያወሩታል። ቦር ሜዳ ላይ ማህበረሰቡ የፈለሰው በመሬት ላራሹ ነው። እኔ በሽማግሌዎች ነግረውኛል። በጣም ሰፋፊ ርስቶች ነበሩ። ሙስሊም ክርስቲያን አይባልም። የቤተ ክርስቲያኑን መሬት ሙስሊሙም ክርስቲያኑ ገበሬ አርሶ ነው የሚበላው። መሬት ላራሹ መጥቶ ያንን ስብስብ አድርጎ ሲወስደው ያንን እያረሱ የሚጠቀሙ ሙስሊሙም ክርስቲያኑም ወደ ደቡብ ፈለሰ እና ተሳደው የመጡ መስሏቸዋል አንዳንድ ሰዎች። ወይ ደግሞ ተሳደን ነው ሊያወሩ ይችላል እንጂ እንደሱ አይደለም። መሬት ላራሹ ነው ያሳደደው። አሁን ቦታው ተሄዶ የሚገኝ ታሪክ ነው። ምንድነው እንግዲህ እነሱ አጼ ዮሐንስ ሰዎችን አጥምቀዋል ነው። ይሄ ማንኛውም ሰው ሊያደርገው የሚችል ነው። እነ መራ ካለወልድ ወሎ በግራኝ የሰለመ ህዝብ ነው። በግራኝ የሰለመ ህዝብ ነው እንጂ ጥንተ መሰረቱ ክርስትና ነው። በግራኝ የሰለመውን ህዝብ እያስተማሩ ብዙ ሰው ተጠምቋል። ሀቅ ነው። በንጉስ ሚካኤልም ራሳቸው ንጉስ ሚካኤል ተጠምቀዋል። ራስ ኃይለማርያም የደሴ ከተማ መስራችም ራሳቸው ተጠምቀዋል። ንጉስ ሚካኤል ወደ ወረይሉ ነው፣ ወደ ወረሂመኖ ነው ከተማቸው። ደሴን የመሰረቷት ራስ ኃይለማርያም ናቸው። ሁለቱም ተጠምቀው ነው። ተገደው ግን አይደል? ተገደው አይደል የተጠመቁት። ከዛ በኋላ ሌላው ማህበረሰብ እነሱን እያየ ተጠምቋል። በርካታ ቤተክርስቲያን መምህር አካለ ወልድ ወደ 12 ቤተክርስቲያን ተክለዋል። በቦሩ ዙሪያ አስተምረው ነው ግን አስገደው አይደለም። በጣም ፍትሐዊ ናቸው መምህር አካለ ወልድ። ኢየሩሳሌም ደርሰው ሲመጡ ደሴ ላይ ሲቀበሏቸው አቀባበል ሲደረግ ሙስሊሞቹ ንግግር አድርገዋል እና እነዚያ የሙስሊም አባቶች ምንም ንግግር አድርገዋል። እኒህ ሰው ያላህ ሰው ናቸው። እኛ እንግዲህ በዛ አማኝ አነጋገር አንገታቸው ማተብ ይኖር አይኖር አናውቅም፣ ብቻ ያላህ ሰው ናቸው። ከ1880 እስከ 84 ከባድ የችግር ዘመን ነበር። በችግሩ ዘመን እስላም ክርስቲያን ሳይሉ እህላቸውን ጎተራ እያወጡ ከሞት ያዳኑን ሰው ናቸው። እኒህ ሰው ሲሞቱ ክርስቲያኑ በቤተክርስቲያኑ እስላሙ በዘውያው ጸሎት ያደርግላቸው ብለው ተናግረዋል። እስላሞቹ አቀባበሉ ላይ ማለት ነው። ይሄ ነው የተፈጸመው ታሪክ። አስተምረው አሳምነው አጥምቀዋል። አሁንም ይደረጋል። ማንም ሰው አስተምሮ ሊያሰልም ይችላል። አስተምሮ ክሴ ሊያደርግ ይችላል። ግን እንደዛ በተደረገበት ማህበረሰብ ውስጥ ማህበረሰቡ መምህር አካለ ወልድን የሚረዳቸው በዚህ መጠን ነው። ይሄ ተጻፈ ታሪክ ነው። ይህን ታሪክ አጠልሽቶ ለዛ ምክንያት መፍጠር በጣም ስህተት ነው። ከትልቅ ሰዎች የማይጠበቅ ብዙ ሰዎች ይናገራሉ። እንዲሁኗል አሁን ድረስ የፈለሱ ሰዎች እዛ ይገኛሉ። እኔ በወሩ ባደረጉት ጥናት በርካታ ሰው የፈለሰው በዚህ ከመቶ ዓመት በኋላ በተደረገው ነው እንጂ ግን ያንኑ የማይፈልጉት ድሮ በግራ ተገዶ የሰለመ ወደ ክርስትና መመለሱን የማይፈልጉት ሰዎች ሄደው ለደርዊሽ ለምን አጋር ፍለጋ ይህንን ሲያወሩ ከዛ በኋላ ያንን ቂም ይዘው እነዚህ እንደ ባንዳ ነው የሚቆጠሩት። ሄደው ከሌላ ሀገር መንግስት ጋር ሄደው የሀገራቸው መንግስት ማስወጋት፣ አስተምሮ ወደ ሃይማኖት መለስ ሌላ ነገር ነው። እንደው እግረ መንገዱን ከነካ ነው አይቀር። አጼ ዮሐንስ ክርስቲያን ነው የቀጡት። ቦር ሜዳ ላይ ክርስቲያን ቀጥተዋል። አካላዊ ቅጣት በጸጋ እና ምናምን በሚባለው ትምህርት ምክንያት ክርክር ተደረገ። ጸጋንን የሚሉ ሰዎች ተሸነፉ። አንዳንዶቹ የማይገባ ንግግር ተናገሩ። እነዛን የተቀጡ ሰዎች አሉ። ዙራምቤ ወልዴ የሚባሉ በታሪክ የተቀመጠ ስለማቀጡ አስተምረው ያጠመቁ ይህንን አጋን ነው ለጸብ ምክንያት ያደርጉታል። እና ያንን እንደ ባንዳ ሆነው ሄደው የሀገር እንደ ቅድክ አልፍሞስና መባልስ መጽሐፍ ቅዱስ ላይ ሄደው አንጠያቆስ እንዳመጡት ሄደው ጠላት አምጥተው ጎንደርን አስፈረሷት። ጎንደርን አስፈረሷት። ግን አርበኞቹ እነ ወልዳ ወልደ ሚካኤል የሚባሉ ሊቃውንት ጉባኤ ቤታቸው ቁጭ ብለው ቀይር ሃይማኖትን አልቀይርም፣ ሽሹ አልሸሽም፣ ጉባኤ ቤታቸው እያስተማሩ ደማቸው ፈሱ፣ ተቆርጠምተዋል። እነ ወልዳ ወልደ ሚካኤል የሚባሉ ሊቃውንት ከጉባኤያችን አንወጣም ብሎ ማለት ነው። በዛ መጠን ነው
አርበኞቹ የተቃወሙት እጅ ሰጠ የለም። ጎንደርንም በተቻለ መጠን መልሰው እንድትቆይ አድርገዋታ የሞቱትም ተው ማለት ነው ሳይፈሩ። የዛን ጊዜ የነበረው የኪነ ህንፃ ብዙ ጊዜ የሚገለጸው በቤተክርስቲያን አሰራር ነው። የኪነ ህንፃው ዲዛይኑ ውበቱ ምኑ የሚገለጸው በቤተክርስቲያን ነው። ይሄ ቆየ የኢትዮጵያ ልማድ ነው። የራሳቸው ቤት ኩሸሽሌ ሆኖ ጭቃ ሆኖ የእግዚአብሔር ቤት ግን በጣም እንዲያምር ልዩ ጥበባቸው የሚያሳርፉት እዛ ላይ ነው። ላሊበላ መመልከት ይቻላል። አክሱምን ዩኒቨርሲቲ ተቀጥሎ የነበረው ማለት ይቻላል። ከዛ በኋላ ያሉትን እያንዳንዱ ዛሬ እንዲሆን የዛን ጊዜ 44 አብያተክርስቲያናት ነበሩ። ከ44 መካከል 40ው ተቃጥሏል። አንድ የተረፈው ደብረ ብርሃን ስላሴ ስታየው የጥበብን ጥግ ያሳያል። እና ሁሉ አውድመዋል። በጣም በርካታ ሰዎችን ድንገት ማርከዋል። የንጉስ ተክለ ሃይማኖትን ተማርከዋል። የድመት ስጋም ሁሉ እንድትበላቆ ጋብዛዋታል። የድመት ስጋ ነው ሱዳኖች እና እሱን አልፈጽምም ብላ በሃይማኖቷ እንደሞተች ነው አንገቷ ተቀልቶ እንደሞተ ነው። እሱን እንኳን አላደረግም በባነት ተማርካ በረሃብ ተከታ ስጋ እንደተበላ እንግዲህ ረሃብ ሲደርስ ብዙ ነገር ያስፈልላል አይደል? ግን ይሄ ሁሉ ቤት ተብላ እሱን እንኳን አሻፈረኛ አለሽ። ለሃይማኖት ኢትዮጵያ እንደዚህ ከዚህ ድረስ ዋጋ ይከፍል ነበር። የምንትዋው ተክለ ሃይማኖት እጅግ በጣም የሚያስደንቅ ነበር። በርግጥ አሁን ቃል በቃልም ሁሉ አላስታውሰውም። እና ድርቡሽ በእንደዚህ አይነት መንገድ ትልቅ ኪሳራ ድርሷል። በርግጥ ታሪክ ሂስቶሪያን የሚሉት የእንግሊዝ ሴራ ነበረበት ነው የሚሉት። አንድ ትልቅ ሴራ እንግሊዝ ተሰራ ነበር። ቱርክን የዛን ጊዜ ከግብጽ አባረው የዘመኑ ሀያል የነበሩትን ፈረንሳይና እንግሊዝ ነበሩ። እና በዛ መካከል የግብጽ ማን ነው ግብጽን አስወግደው እንግሊዝ አስወግዳ ጠቅላ ሱዳንን ማያስተፈልግ ነበር። እና የቱርክን ጦር ከግብጽ እንዲወጣ እና በድርቡሽ እንዲያዝ ታግቶ የነበረው ድርቡሽ አግቶት የነበረውን ነገር ከቀስ ብሎ እንዲወጣ አጼ ዮሐንስ እንዲያገዙ ከዚያ ወጣውን ጦር አጼ ዮሐንስ በኢትዮጵያ አሳልፈው እንዲሰዱ ከእንግሊዝ ጋር ተደራድረው ነበር ይላሉ ተራኪያና ለምን እንዲያደርጉብኛል ብሎ ድርቡሽ ቂንቋጠረ። ጉረቤት ነን ሳምናቸው እንዴት እንደዚህ ያደርጋሉ ብሎ በአጼ ዮሐንስ ላይ ቂንቋጠረ። ጠላቶችን እንዴት አሳልፈው ይሰዳሉ ብሎ በዛ ምክንያት ገባ። የመጀመሪያው ወረራ የጣሊያን ወረራ አርበኝነቱ የሚበዛበት ነው ነበር። እንግዲህ የነጮቹ ጥልቅ ሴራ የሚጀምረው ከግላውዲዮስ ነው ተብሏል። አመጣጣቸውም የተለየ ነው። ሲመጡ ወደ ኢትዮጵያ ሲመጡ ሰላይ ማን ነው አገር ጎብኝ መስለው ይመጡ ነበረ። በቆንስላ ጽሕፈት ቤት ተወክለው ይመጡ ነበር። ታሪክ ጸሐፊ መስለው ይመጡ ነበር። ንጉሥ አማካሪ መስለው ይመጡ ነበር። ከገቡ በኋላ ግን የሚያረጓቸው ልዩ ልዩ ስራዎቻችን ነው። የኢትዮጵያን ካርታ መንደፍ፣ እጽዋቶቹ፣ እንስሳቶቹ፣ የት ቦታ ምን እንዳለ፣ ቅርስ ምን እንዳለ መመዝገብ፣ ነገስታቱን ማማለል፣ ጉቦ መምጣትና ማማለል እና እርስ በርስ ማጣራት ነው ነበር። ይሄ እስከ ማን ድረስ ቀጥሏል? እስከ ምኒልክ ድረስ ያለው የነጮች ሴራ በዚህ መንገድ ነው የቀጠለው። ቫቲካን ነው የምትዋጋው ነበር። ቫቲካኒዝም ከግራን ቀጥሎ ለኢትዮጵያ ትልቁ በጠላትነት የምትታየው ቫቲካን ናት። ትልቁ ይሄ አባቶቻችንም ይሄን 400 ዓመት ሲዋጉት የኖሩት ከእሷ ጋር ነው። ቀጥታ ከእሷ ጋር የእሷን አይዲዮሎጂ በተሸከሙ ልጆቿ በኩል ነው ስትዋጋ የኖሩት። እና ወደ አጼ ምኒልክ ሲመጡ በጣም ልዩ ጥበብ ተጠቅመው ነበር የመጡት። አንደኛ በዛን ጊዜ የነበረው በሸዋና በትግራይ መካከል እንትኖች ነበሩ፣ ትንሽ አለመግባባቶች ነበሩ። በአጼ ምኒልክ ሸዋ የትግራይ መንግስት ነጥቋል በሚል እሱን ማስፋት ይፈልጉ ነበር እና መንገሻ ዮሐንስን ከዛ በገንጠል ይፈልጉ ነበር። ከዛ ይለማደም ነው የተጠቀሙት። ለእያንዳንዱ አካባቢ ገዢዎች የሚያግዝ ግን የሚሰልል እና ከንጉሱ ጋር ገንጥሎ ወደ እነሱ የሚመልስ ነበር። ልክ እንደ ዘመን መሳፍንት መልክ ነበር የተጠቀሙት። ዘመን መሳፍንት ከአንደኛው አካባቢ ገዥ ጋር ይሆኑና ከዛኛው ጋር ይመክራሉ። ከዚኛው ገዥ ጋር ምን ይላሉ? ሀገር ክንጠቅል ምታ ትፈልጋለህ? አዎ።
እንግሊዝ ከጣሊያን ጋር ማነው ከአውሮፓ መንግስታት ጋር እናከላኝ የጦር መሳራ ካገኘ ምን ካገኘ ኢትዮጵያን ተቀለ ንጉሰ ነገስት ሆናለ ይላሉ። እዛኛው ይሄዱና ደግሞ አይ እሱ የተጻፈ ስለሆነ እንዳይቀድማቸው እናንተ ብትቀድሙት ይሻላል እና ሁለቱን ጦርነት አከናውኑ ነበር። በዚህ መንገድ ዘመን መሳፍንትን 88 አመት ነው ዘመን መሳፍንትን ዘመን ያዳማል እነሱ ውጤት ነው እየሰራጡት ነው። በዘመነ ምኒልክ ልክ ያን መንገድ ላይ ተቀምጡ ከዘመን ከምኒልክ ባለስልጣኖች ምኒልክን መገንጠል ነው ፈለጉት። ለምሳሌ ለራስ መኮንን ማለት እጅግ ትሁት የሆነ ክርስቲያን የሆነ በውጭ ዓለም ሳይቀር እንኳን በሰባዊነቱ የተመሰከረለት ራስ ነው። እና ሁለት ሰላም መደውለት ነበር ሐኪም ትራቨርሲና ነጋዴው ፊልተር የሚባል መደውለት። እነዚህ ሰዎች የራስ መኮንንን ቁመና የጦር አሰላለፍ ከምን ጋር ያለው መረጃ ነው ይልካሉ። ከዛ እንደገና ከጣሊያን በኩል ያለው ደግሞ ደብዳቤ ያመጡና ከምንል ጋር ብትለይቆ ይሄን አረጋግላለን አንተን የመሰለ ሰው ያሉ የሚያግባቡ ሰዎች ናቸው እነዚህ። አገልግሎታቸው ወደ ኢትዮጵያ ሲመጡ የህክምና ስራ ሊሰሩ ነው በንግድ መልክ ነው ግን የሚሰሩት ስራ ስለላ ነው የሚሰሩት። ለራስ መንግሻ ደግሞ ጄኔራል ጋልዶልፊ ነው የሚባለው ሳተኛ ባል ያባል ያ ባስክን ስልጣን ወስዶ ባህር ምንም ክነጥቋል ስለከኛ ጋር ወጥቷል ግዛትን በሙሉ እንሰጣለን ያሉ ከምንል ከመለየት ይሞክሩ ነበር። በቤተ መንግስት ዙሪያ ያለው ደግሞ ኢንጂነር ካፕቹ የሚባል ነው ቤተ መንግስቱን ለማደስ ተብሎ የመጣ ኢንጂነር ነው። እሱ ደግሞ ቤተ መንግስቱ ያለው መኳንንት በሙሉ የሚያስኮበልል ነው። እንደውም 88 ደብዳቤ የስላ ደብዳቤ ልኮ 89ኛው ላይ ተይዟል። በሸንበቆ አርጎ ሰክቶ ተጠቅሎ በሸንበቆ ነው የሚልከው ደብዳቤ እና 89ኛው ላይ ለመስሪያ ተያዘ ደብዳቤ ካልተሳሳቁት ፍራፍሳው 88 የስላ ደመረጃዎች ልኮ 89ኛው ላይ ተይዟል። እሱ ኢንጂነር ካፕቹን ይባላል። ቤተ መንግስቱን ያደሰ በዛው በቤተ መንግስቱ ዙሪያ ያሉትን መኳንንት ከምንልክ ገንጥሮ የሚያሸሽ ነበር። ለንጉስ ተክላይ ማለት ደግሞ የተመደበው ሳልመን ቢኒ ይባል ነው። እሱ ልክ እንደዛው ነው ካንተ ጋር ተዋክቶ እንዲያርጉ ፈጽሞብ ወስዶብ ግዛት ወስዶብ አቁስሮ ማርኮ ይያልሚያ የሚያባሉና ከኛ ጋር ብትሆን ግን እንሰጣለን የጣሊያን ታማኝ ሀያል መንግስት ታማኝ ነውና ይመልስ ደያሉ እንደዚህ ያረጉ ነበር። እና በዚህ መንገድ ሳይበገሩ ማማለላቸው ሳይገዳቸው የሀገራቸውን ክብር በጣም የጠበቁ ነበር። እንደውም በጦርሜ ወዳጇ ጦርነቱ ተጀምሮ ጉዞ ተጀምሮ አድዋ አካባቢ ሲደርሱ ሁለቱም ወዳጅ እንደሆኑ ለባራቴሪ ተናገሩ። ራስ መኮንን ለባራቴሪ ጥብቅ ወዳጅ ነው ሚመስል ማለት ነው ሚመስለው ለባራት የሚልኩለት ማለት ነው። ክላይማኖትም ንጉስ ሚካኤል በዛ መንገር ነው ግን ከዛም የምትመጣው መረጃ ግን ልክ እንደ ካውንስል ጉባኤ ያርገው የመጣውን እንትን ዛሬ እንዲደብዳቤ ላከልኝ ይላል። ከምኒልክ ጋር ይከቡና ይዋጅበት ነበር። ምኒልክም እንዲበሏቸው ይሏቸው ነበር እንዲላቸው ላኩላቸው። ምኒልክ ከዛ ብዙ ጊዜ ስለቆዩ ወታደሩም ስንቅ ያለቀበት ስለነበር ተቸግረው ነበር ጣሊያን አልግጥ ነው ብሎ ማለት ነው። እና እንደኝ ዛን ጊዜ ራስ መኮንን ብናሉተን እናንተ ጣሊያን ዘገያችሁ እኮ ተውሮኑና ግጠሙ እንጂ የምኒልክ ጦር እኮ እየደከመ ነው። ስለዚህ ጦርነቱ ከጀመራችሁ እኔ ወደ እናንተ ገለበጣለሁ ይሏቸው ነበር ማን ራስ መኮንን። ይሄ ምክር ከማን ጋር የተመከረ ነው? ከምኒልክ ጋር የተመከረ ነው። ይሄን ያክል ጽኑ አርበኞች ነበሩ ማለት ነው። ገንዘብ የማይበግራቸው ማማለያ የማይበግራቸው ስልጣን የማይበግራቸው ጽኑ አርበኞች ነበሩ። በእርግጥ የምኒልክም ጥበብ ጎልቶ የምታይበት ነበር። እዚህ ባለስልጣኖቻችን የሚይዙበት አቅምና ለሀገራቸው የነበራቸውን ፍቅር የሚገልጹበት መንገድ ጥልቅ ስለነበረ ታማኝ ያደርገዋቸው። በዛን ጊዜ ይህን የሚያመጡት የኢትዮጵያ ሊቀመንት ናቸው እና በማነው የኔታ ገብረ ስላሴ የመንግስቱ ለምናረቃ ለማ እና ካለወልድ ይህን ስራ በደንብ ነው የሰሩት። ድጋሜ ዘመን መሳፍንት እንዳይከሰት በእያንዳንዱ አካባቢ ገዥዎች መካከል እና ከምን ጋር ያለው ነገር በሙሉ ሰፍተውታል። ምኒልክ ያሸንፋል። አብራችሁ ባትከተሉት ከታሪክ መዝገብ የምትፋቁት እናንተ ናችሁ እንጂ ምኒልክ ያሸንፋል ያሏቸው በጥልቅ ጠንከር ባለ ቋንቋ ማለት ነው። ኢትዮጵያ ድቃውንት የሀገራቸው ነገር አይሆንላቸውም እና እነዚህ አካባቢ ገዥዎቹን በዛ ልክ ጠንካራ ነበሩ። የአንድ ቤተክርስቲያን ሊቅ ሲናገር እግዚአብሔር ልክ በአካል ተገኝቶ እንደተናገራቸው ነው የሚቆጥሩ እንደሆኑ
እኛም ያልተገባ ስራ ሰርተን ህዝቡ ደግሞ እንደዚህ እንደጣረን አይደለም። ይዛን ጊዜ ተከበሩ ነበሩ ለቃላቸው የሚያድሩ አባቶች ስለነበሩ እንዲያርገው ሰፍተው ስለነበሩ ጣሊያን የነበረው ሴራ ሳይሰራ ቀረ። እንግዲህ እንደ ባራቴር ምዛ ሆክረ መጥት ምንልክን በቀፎ ይዞ መጣለው ብሎ ነው በፓርላማ የደሰኮረው ድስኩሩም መጨረሻ ላይ እሱንም ከስልጣን አባሩ ክሪስፒንም ከስልጣን አባሩ የጣሊያን ዜጎችንም በአደባባይ ዋይ ዋይ ያሰኝ ነበር የሆነው ጉዳይ። መጀመሪያው ሙከራዎች በሙሉ ዜሮ ነው የሆኑት። ሁለተኛው ላይ አንደኛ 40 አመት ዝግጅት ነው ያደረጉት። ከመጀመሪያው እስከ ሁለተኛው ወደ 40 አመት ያህል ነው። ኢትዮጵያን ደግሞ ቃሽን ያሉ ሳይዘጋጁ እንደው እየፎከሩ በነበረው እየፎከሩ እየበሉ እየጠጡ ነው ቆዩ። ዝግጅት የጦር መሳሪያ አልሰሩ ምንም አላሉ። እነሱ 40 አመት ብዙ ስትራቴጂ ሰርተዋል። የመጀመሪያው ጣሊያን እንደተሸነፈ ያደረገው ምንድነው ከኢትዮጵያ ጋር ታረቀ ዲፕሎማሲ ተባለ። የፍቅር ግንኙነት ተደረገ ስለላውም ቀጥሏል። ጣሊያን እንዳይገባ ኢትዮጵያ አልተባለ መባል እንደው ቢባል ጥሩ ነበር ወንት ቆ ስለዚህ ስለላቸውን እየሰሩ እንደ አዲስ ካርታ እየከለሱ ጫካውን ወንዙን ውሃውን የማበረሰውን ስነልቡና ኢኮኖሚውን የንጉሱን ስነልብ እየጻፉ ነው የቆዩት። ከዛ በኋላ እንደመጡ በጣም በርካታ ባንዳ ነው ያፈሩት። ገንዘብ እየረጩ በጣም ጎልቶብን ነበር። በሁለተኛው ጣሊያን ጦርነት ባንዳ በጣም ጎልቶብን ነበር። በጣም የሚያሳዝኑ ብዙ ትልልቅ ሰዎች የናዜ ዮሐንስ ልጆች ሳይቀሩ ማለት ነው። እንደውም አጼ ኃይለሥላሴ ታሪካቸው ላይ ጽፈውታል ህይወቴና ኢትዮጵያ ምጃ የሚለው ላይ ያላወቅም ነበር። ሰዎች ያወራሉ ግን የአጼ ዮሐንስ ልጅ እንዲህ አያደርግም ብለን አስበን መንግሻ ማለት የአጼ ዮሐንስ አያደርግም ብለን ነገረ ሰሪን አልተቀበልንም ነበር ያሉ። እሱ ግን ይጻጻፍ ነበር ይጻጻፍ ነበር ደሞዝም ነበር ደሞዝ አለው። የሚገርመው አዲስ አበባ ሲመጣ መንግሻ ትግራይ ነው የሚገዛው። አዲስ አበባ ሲመጣ በኤርትራ አርጎ በቀይ ባህር አርጎ በጅቡቲ ዞሮ ነው የሚመጣው። በነሱ ትራንስፖርት ሲስተም ላይ ይመጣው ከዚህ ሲመለስ በዛ አርጎ ነበር የሚመጣው። ይሄ ሁሉ በጣም ብዙ ሰው ጠርጥሮታል። ግን ትልል ሰዎች ቶሎ ሰው ይከዳናሉ ስለማያምኑ መጨረሻ ላይ ነው ልክ የጣሊያን ጦር ትግራይ ሲገባ ዘሎ ሆሮ እነሱ የጣሉ ስለው ሰው ወደ ኢትዮጵያ መተኮስ ጀመረ። በግልጽ ታውቁ ያን ጊዜ በጣም ብዙ ባንዳዎች ተገንተዋል። ማናቸው ፕሮፌሰር መስፍን አዳፍኔ የሚላል በጻፋል እዛ ላይ ዘርዝረዋቸው ደሞዛቸው እገሌ እኔ ያለ እስከ 40 ምናምን ሺህ ይከፈላቸው ነበር በወር። አዎ ተከፋዮች ተዘጋጁና የሚያሳዝኑ ባንዳዎች ተገንተዋል። ያን ጊዜ ኢትዮጵያ ነው ወጉ ተከዛሪ መኩሪያ የሚጻፉት መጽሐፍ ላይ ግጥም ሳይቀር ይሄ ራስ መንግሻ ሲከዳ ሚገርም በጣም ሚገርም ግጥም ገጥመውበት ኢትዮጵያውያን። መነኩሴ ይመስል ስጋዊ መነኩሴ ነው የታቀረበልኝና እንግዲህ መነኩሴ የሚታወቀው እንደሞተ ነው። እሱ ግን ያልሞተ መነኩሴ ስጋው ያልሞተ ቆብ ብቻ ጠለቀ መነኩሴ ነውና አርበኞችን ያንተ የሽፍታ አሳዳጅ ኮሚቴ ተቋቁሞ ነበር ጣሊያን ተቋቁሞ ነበርና የነሱ መሪ ነበር አባሸቴ ነበር መነኩሴ ነው። እና እነሱን የሄደ ገበሬውን ቁም ስቅል የሚያብላ ነው ሽፍታን ይቀል አርበኞችን ሽፍታን ይላቸው ሽፍታን ይቀልባቸው ለታላቁ የጣሊያን መንግስት እግዚአብሔር በሾመንም ላይ ያሰለጥን በመጣው የጣሊያን መንግስት ላይ እንዲህ አርበኝ ሽፍታ ይቀልባቸው ወታስፈጠብቱን ይያለ ገበሬዎችን ቁም ስቅል የሚያዝ ነበር። መጨረሻ ላይ ነጭስ ሆዱ ነውና ነው ወደዛ ያደረሰው አማማውቱን በዚህ መንገድ ነው ወጣ። ካንድ አርበኛ ሚስት ገብቶ አስነጥፎ ሲበራስ ጣምሽቶ ሳክሮ ከዛ አንዱ አርበኛ ወንድሙ እዛ እንደዚህ ተደረገበት ወንድም ነው እዛው ላይ እንዳለ ካልጋው ላይ ገደለው። እንዲህ አይነት ነበሩ እዛን ጊዜ ለጣሊያን ያደሩ ማለት ነው። እና በዘርክ ደግሞ እና አባ ገብረ ማርያም የሚባሉ እና አለቃ ተክለ ሃይማኖት የሚባሉ ደግሞ አርበኛ ነበሩ። እንደው የዛ አርበኛ መንኩሴ ጽሑፍ እንዲህ ይላል አባ ገብረ ማርያም ይባላል አርበኛ ነው በየፈፈው ፋኑ ለእምነት ለሀገራችሁ እግዚአብሔር ይቆማል ከፊት ከኋላችሁ እሱ ነው ለእናንተ መድፍና ታንካችሁ እመኑን አትፍሩ ድል ታደርጋላችሁ እያሉ ደግሞ ባይታውያን ነበሩ። እንዴ የሚያጀግኑ ቢበዛ 3 አመት ማን ቢያንስ 3 አመት ቢበዛ 5 አመት በ5 አመት ታስወጣላችሁ ይላሉ። እንዳሁኑ አይነት ባይታውያን አይደሉም የዛን ጊዜ ነበሩ። ለሀገራቸው ዋጋ የሚከፍሉ ከበረሃ ወጥተው ህዝቡን የሚያነቃቁ ናቸው። በችግር ጊዜ ወጥተው ማለት ነው። እንዳሁኑ ግን መደድ አይደሉም ለሆዳቸው አደሩ በስም ይነግሩ ሳይሆን እውነተኞች ነበሩ። የነሱን ታሪክ እየሰማ አርበኛው የአርበኝነት ዘር የተዘራ በነዚህ ባይታውያን በኩል ነው
መረራውና ቅድስ ከስነውን ቆሙ አውልቆ በራ ወደ እንትን ገባ ወደ አርበኝ መጣ። ገሪማ ታፍሬ እዚያ ውጤት ናቸው ካህን ናቸው እና ሲመራቸው እና አባሸት ይስብከት እንዲያሳንገሸግሻቸው ተታውት በራ ገቡ። የፊልም ባለሙያ የፕሮፌሰር ኃይለ ገሪማ አባት ናቸው እንደሳቸውም ካህን ናቸው ወጡ እና እንደ አይነት በደል ደርሷል።